चाना लाइली मजा सब्सक्राइब शेयर लाइक तो मार नाम सक ሰፊም ሰፊ ሙግት በታየበት በዛሬው ችሎት የሽብር ወንጀል ተከሳሾቹ ሰብሳቢ ዳኛው ከችሎቱ እንዲነሱ በጽሁፍ ያዘጋጁትን አቤቱታ በንባብ ለማሰማት ጥያቄ ቢያቀርቡም ችሎቱ ፈቃደኛ እንዳልሆነ የገለጹት ከተከሳሽ ጠበቆች አንዱ ሰለሞን ገዛህኝ ይህም ረዘም ያለ ክርክር እንዳስነሳ አብራርተዋል ያስነስተው በጣም ረጅም ሳይጠበቃው እንደተናገሩት ተከሳሾቹ ዳኛው ገለልተኛ እንዳልሆኑ ላቀረቡት አቤቱታ የተለያዩ ማስረጃዎችን በጽሁፋቸው ጠቅሰዋል የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ እና ህገ መንግስታዊ ችሎት ሀምሌ 12 ቀን 2015 ዓ.ም በነበረው ውሎ ተነስቶ ነበር ካለው ሁከት ጋር በተያያዘ ፖሊስ የተከሳሽ ቤተሰቦች የዛሬውን ችሎት እንዳይታደሙ አግዷቸው እንደነበርም ጠበቃና የህግ አማካሪ ሰለሞን ገዛኝ ተናግረዋል ይሁንና በፖሊስ እገዳ ላይ ክርክር ከተደረገ በኋላ የተከሳሽ ቤተሰቦች ችሎቱን እንዲታደሙ ተፈቅዷል ችሎቱ ሰብሳቢ ዳኛው እንዲነሱ በተከሳሾች በቀረበው አቤቱታ ላይ ብይን ለመስጠት እንዲሁም የተከሳሾችን የክስ መቃወሚያ ለመስማት ለቀጣዩ አመት ጥቅም 15 ቀን 2016 ዓ.ም ተለዋጭ ቀጥሮ ሰጥቷል ለአሜሪካ ድምፅ ኬኔዲ አባተ አዲስ አበባ በኒጀር ወታደራዊ ቡድን ስልጣን ከተቆጣጠረ ከአንድ ሳምንት በኋላ ፈረንሳይ ዜጎቿን ከእና እንዲሁም ሌሎች የአውሮፓ ሀገራት ዜጎችን የማስወጣት ጥረት እንደምትጀምር ዛሬ ማክሰኞ አስታውቃለች የፈረንሳይ የውጭ ጉዳይ ሚኒስትር ባወጣው መግለጫ ዜጎችን የማስወጣት ውሳኔ የተደረሰው ከትላንት በስቲያ እሁድ በኒያሜ ከሚገኘው የፈረንሳይ ኤምባሲ ደጃፍ በርካታ ህዝብ ተሰብስቦ ጥቃት ከደረሰና ፈረንሳይ ወታደራዊ ጣልቃ ለመግባት እያሴረች ነው በሚል ኒጀር ውንጀላ ከሰነዘረች በኋላ ነው የኒጀር አየር ኃይል በመዘጋቱም የፈረንሳይ ዜጎች ከራሳቸው ሀገር መውጣት አለመቻላቸው የሚኒስትር መስሪያ ቤቱ ጨምሮ ገልጿል ዜጎችን በአየር ለማስወጣት ዝግጅት ላይ መሆኑን ያመለከተው የውጭ ጉዳይ ሚኒስትሩ መግለጫ ዜጎችን የማስወጣቱ ስራ ዛሬ እንደሚጀመር በጣም ውስን በሆነ ጊዜ ውስጥ እንደሚከናወን ይፋ አድርጓል ለሀገር ጉብኝት የተጓዙትንና በኒጀር ነዋሪ የሆኑ በአሁኑ ወቅት ግን ከኒጀር ውጭ የሚገኙ ፈረንሳውያንን ሳይጨምር በአሁኑ ወቅት ቁጥራቸው ስድስት መቶ የሚደርስ የፈረንሳይ ዜጎች በዚያች ሀገር እንዳሉ ተገምቷል በተመሳሳይ የጣሊያን የውጭ ጉዳይ ሚኒስትር አንቶኒዮ ታጃኒ ጣሊያን ዜጎቿን ከኒያሜ ለማስወጣት ልዩ በረራ ማዘጋጀቷን በማህበራዊ ሚዲያ ገጻቸው ላይ አመልክተዋል በዋና ከተማይቱ ኒያሜ ብቻ ዘጠና የጣሊያን ዜጎች እንደሚገኙና በመላው ኒጀር ደግሞ ቁጥራቸው አምስት መቶ የሚደርስ የጣሊያን ዜጎች እንደሚኖሩ ተገልጿል ይህ በእንዲህ እንዳለ የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኢኮዋስ በመፈንቅለ መንግስቱ መሪዎች ላይ ማዕቀብ የጣለ ሲሆን ፕሬዚዳንት መሀመድ ባዙም ወደ ስልጣን ካልተመለሱ ጠንካራ የሀይል እርምጃ ሊወሰድ እንደሚችል አስጠንቅቋል ዩናይትድ ስቴትስ ና የአውሮፓ ህብረትም የባዙም መንግስት በአስቸኳይ ወደ ስልጣን እንዲመለስ ጠይቀዋል በወታደራዊ መንግስት የሚመሩት ሁለቱ የኒጀር ጎረቤት ሀገራት ቡርኪና ፋሶ ና ማሊ ሰኞ ለት ባወጡት የጋራ መግለጫ በኒጀር ላይ የሚወሰድ ማንኛውም ወታደራዊ እርምጃ በቡርኪና ፋሶ ና ማሊ ላይ እንደታወጀ ጦርነት ይቆጠራል ያሉ ሲሆን ሌላኛዋ በወታደር የምትመራው ጎረቤት ሀገር ጊኒም እንዲሁ ኢኮዋስ በኒጀር ላይ የተጣለው ና ወታደራዊ ጣልቃ ግብነት ዙሪያ ተቃውመዋን አሰምታለች በተያያዘ ዜና ዋና የዩራኒየም ማዕድን አምራች በሆነችው ኒጀር የተካሄደው ወታደራዊ መፈንቅለ መንግስት በአውሮፓ ህብረት የኒክሌር ነዳጅ አቅርቦት ላይ ችግር እንደማይፈጥር የህብረቱ ቃል አቀባይ ማክሰኞ ለት አስታውቋል የአውሮፓ ኮሚሽን ቃል አቀባይ አዳልበርት ጃንስ የአውሮፓ ህብረትን በተመለከተ አቅርቦት ላይ የተደቀነ አደጋ የለም ያሉ ሲሆን በህብረቱ ስር የሚገኙ ተቋማት ማንኛውንም በአጭር ጊዜ ሊፈጠር የሚችል የአቅርቦት ስጋት ለመቀነስ ሊያስ የሚያስችል በቂ ተቀማጭ የተፈጥሮ ዩራኒየም እንዳላቸው ና የረጅም ጊዜ የአውሮፓ ህብረት ፍላጎቶችን መሸፈን የሚችል ተቀማጭ በአለም ገበያ ውስጥ መኖሩን አብራርተዋል የቀድሞ የፈረንሳይ ቅኝ ግዛት የነበረችው ኒጀር በአለም ላይ ከፍተኛ ና በኒክሌር ኢንዱስትሪ ውስጥ ቁልፍ የሆነ ዩራኒየም ክምችት አላት ቀድሞ አሬቫ ተብሎ ይጠራ የነበረው ኦራኖ የተሰኘ የፈረንሳይ ተቋም በምዕራብ አፍሪካዊቷ ሀገር ለብዙ አስርት ዓመታት ቁልፍ ተዋና የነበረ ሲሆን በኒጀር ትልቁን የዩራኒየም ማዕድን ይቆጣጠራል እንደ አውሮፓያን አጣጠር በ 2022 ዓ ም ኒጀር ከካዛኪስታን ቀጥላ ለአውሮፓ ህብረት ትልቁን ሁለተኛ ትልቁን የተፈጥሮ ዩራኒየም እንደምታቀርብ የአውሮፓ ህብረት የኒክሌር አቅርቦትን የሚቆጣጠረው ኢሯቶም አስታውቋል ኒጀር ከቅኝ ግዛት ነጻ ከወጣች ወዲህ ለመጀመሪያ ጊዜ በተደረገ ሰላማዊ ስልጣን ሽግግር ከሁለት አመት በፊት በምርጫ ስልጣን ላይ የያዙት የምዕራቡ አለም አጋር ፕሬዚዳንት መሐመድ ባዙም ሀምሌ 19 በመንግስቱ ጠባቂ ልዩ ወታደራዊ ቡድን በተደረገባቸው መፈንቅለ መንግስት ከስልጣን ተነስተዋል የአውሮፓ ህብረት ፕሬዝዳንቱን ከስልጣን መነሳት አጥብቆ ተቃውሟል አድማጮች ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ነው የሩሲያ አየር መቃወሚያዎች ሞስኮን ኢላማ ያደረጉ በርካታ የዩክሬን ሰው አልባ አውሮፕላኖች ወይም ድሮኖችን መጥተው ማክሸፋቸውንና አንድ ድሮን ግን በዋና ከተማው የሚገኝ ሰማይ ጠቀስ ህንጻ መጥቶ ማፈራረሱን ባለስልጣነት ማክሰኞለት አስታወቁ የሞስኮ ከንቲባ ሰርጌይ ሶቢያኒን በቴሌግራም በኩል ባስተላለፉት መልእክት ጥቃት የደረሰበት ህንጻ እሁድ ለት በሌላ የዩክሬን የድሮን ጥቃት ተመቶ የነበረ መሆኑን አመልክተዋል በማክሰኘው ጥቃት ምንም አይነት ጉዳት ስለመድረሱም አልተገለጸም የሩሲያ መከላከያ ሚኒስትር ዛሬ ባወጣው መግለጫ ሰራዊቱ በጥቁር ባህር ላይ የሚገኙ የሩሲያ የጥበቃ መርከቦች ላይ ያነጣጠሩ ሶስት የዩክሬን ባህር ሰርጓጅ ድሮሮችን ማክሸፋቸውን አስታውቋል ጥቃቱ የተፈጸመው ከሩሲያ በደቡብ ምዕራብ ከሚገኘው ሴቫስቶፖል ከተማ በ340 ኪሎ ሜትር ርቀት ላይ መሆኑንም ሩሲያ አመልክታለች በሌላ በኩል ሩሲያ በደቡብ ዩክሬን በሚገኘው ኬርሰን ከተማ ባካሄደችው የቦምብ ጥቃት አንድ ዶክተር መገደሉንና አንድ ነርስ መቁሰሏን ባለስልጣናት ታስታውቋል። በካርኪቭ ቀጠናም ሩሲያ ኢራን ሰራሽ በሆኑ ድሮኖች አካሄደች በተባለ ጥቃት አንድ የትምህርት ተቋምና አንድ የስፖርት ማዕከል የሚገኝበት ህንጻ ላይ ጉዳት ማድረሱን የአካባቢው ባለስልጣናት ገልጸዋል ሩሲያ በዩክሬን ከተሞቹ ላይ ባካሄደችው ጥቃት የደረሰውን ጉዳት ተከትሎ የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ዩክሬን ረጅም ርቀት የጦር መሳሪያዎች እንደሚያስፈልጓት አጽንኦት ሰጥተው ተናግረዋል ይህ በእንዲህ እንዳለ የዩናይትድ ስቴትስ መንግስት ባለስልጣናት ዩክሬንን በሚመለከት በሳውድ አረቢያ በሚካሄድ ጉባኤ ላይ እንደሚገኙ የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ማቴው ሚለር ትላንትና ሰኞ በሰጡት ጋዜጣዊ መግለጫ አስታውቃ አመልክተዋል እስኪ ያቀረቡት የሰላም እቅድ ላይም ውይይት ይደረጋል ተብሎ ይጠበቃል አድማጮች ለሰዓቱ ናቸው ዜናዎች እነዚህ ናቸው ለቀሪዎቹ መሰናዶች ወዳሉላ ልመልሳችሁ ስምኝሽ የቆየን ለሰአቱ የዓለም ዜናዎች አመሰግናለሁ ክብራትና ክቡራን አድማጭ ተመልካቾቻችን የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን የማክሰኘው ምሽት ዝግጅታችንን ነው ከጀርባ የምትሰሙት ድምፅ ወደሚቀጥለው ዝግጅት የሚያሸጋግረን ይመስላል ቀደም ብዬ ያስተዋወቅኩት የዋሽንግተኑ የወጣት አፍሪካውያን መሪዎች አመታዊ ስነ ስርዓት በመካሄል ላይ ነው ባልደረቦቻችን በስፍራው ተገኝተው ዘገባዎችን እያደረሱን ይገኛሉ ከክፍላችን ሀብታሙ ስዩም በስፍራው ይገኛል በስልኩ መስመር አግኝቸዋለሁ ሀብታሙ እንደምንዋልክ ቻናላችን ልዩ መረጃ ሰብስክራይብ ሼር ላይክ በማድረግ እናመሰግናለን